እንዴት ናችሁ የሁሉ ስፖርት ቤተሰቦች? ዛሬ የአንዲትን የአትሌቲክስ ዘርፍ ፈርጥ ህይወትና ስራዎችን እንቃኛለን። ይህች አትሌት የዓለም የ10 ኪሎ ሜትር ክብረ ወሰን ባለቤት ነች። ወደፊት በኦሎምፒክና በዓለም ሻምፒዮናዎች ላይ የመሳተፍ እድልን አገኛለሁ ብላ ተስፋ ታደርጋለች። ብዙ ተስፋ አላት፣ ብዙ ትጥራለች። ወድቆ መነሳት በሷ ህይወት ውስጥ አዲስ አይደለም። ይህንን የህይወት ጎዳናዋን እንፈተሻለን። አትሌቷ ማነች ካላችሁ የዓለም ዘርፍ የኋላው ትባላለች። በአማራ ክልል ሸንዲ ወንበርማ በተባለች ከተማ ነው የተወለደችው። የመጀመሪያ ደረጃ ትምህርቷን ስትከታተል በስፖርት ክፍለ ጊዜ ለየት ያለ እንቅስቃሴን ታደርግ ነበረ። በትምህርት ቤት በሚከወኑ የሩጫ ውድድሮች ላይ ስትሳተፍ የተመለከታት መምህሯ በአትሌቲክሱ ብትቀጥል ውጤታማ ልትሆን እንደምትችል ይነግራት ነበረ። በ2005 ዓ.ም የአትሌቲክስ መልማዮች ባህር ዳር መምጣታቸውን ሰምታ ወደ ስፍራው አቀናች። ባንዴ የመልማዮቹን ቀልብ መግዛት ችላ ነበር። በ2006 ዓ.ም የኢትዮጵያ የስፖርት አካዳሚን ተቀላቅላ በ1500 ሜትር ርቀት ልምምዷን ጀመረች። በአካዳሚው 2 ዓመታትን ቆይታ ያደረገችው አትሌቷ የምትሮጥበትን ርቀት ወደ 5000 ሜትር አሳድጋ የተለያዩ ሻምፒዮናዎች ላይ መሳተፏን ቀጠለች። የአካዳሚውን ስልጠናዋን ካጠናቀቀች በኋላ በ2010 ዓ.ም የሐዋሳ ከተማ ክለብን ተቀላቅላ በተለያዩ የሀገር ውስጥ ውድድሮች በ5000ና በ10000 ሜትር ስትካፈል ቆየች። አትሌቷ ፈጥና ፊቷን ወደ ጎዳና ላይ ውድድሮች አዙራ በአሰልጣኟ ተሰማ አብሽሮ እየተመራች የታላቁ ሩጫ ተሳትፎን ጨምሮ በ16 የዓለም አቀፍ የጎዳና ላይ ውድድሮች ላይ ተካፈለች። በ13ቱ በድል መወጣት ቻለች። የዓለም ዘርፍ በርካታ የግማሽ ማራቶን ክብረ ወሰንን በእጇ መጨበጥ የቻለች ሲሆን የሴቶች 10 ኪሎ ሜትር ክብረ ወሰን ባለቤትና ለመጀመሪያ ጊዜ በሃምቡርግ ማራቶን ላይ ተካፍላ የቦታውን እንዲሁም ብሔራዊ ክብረ ወሰንን ማሳካት ችላለች። ከሳምንት በፊት ሁለተኛውን ማራቶኗን ለንደን ላይ አደረገች። አትሌቷ በዚህ ውድድሯ ላይ ወድቆ መነሳት፣ ተነስቶ ማሸነፍ እንደሚቻል አስመሰከረች። አንደኛ ወጣች። ዓለም አጨበጨበላት። ወድቃ የተነሳችው ደግሞም ያሸነፈችው ድንቋ አትሌት እያለ ዘገበላት። በበርካታ አንጋፋ አትሌቶች የሚስተዋለው ከመካከለኛ ርቀት ጀምረው በመም ርቀቶች ላይ ለዓመታት ተካፍለው ማምሻውን ወደ ጎዳና ውድድሮች ሲገቡ ነበረ። በአንጻሩ የዓለም ዘርፍ ፈጥና ወደ ጎዳና ሩጫ ገብታለች። ይህ የሆነው በአጋጣሚ ነው ትላለች። አጋጣሚውንም ታስረዳለች። ከአካዳሚ ከወጣው በኋላ በሐዋሳ አትሌቲክስ ክለብ ያለው 5000ና 10000 ሜትር ሳተፍ ነበረ። በተለያዩ ሀገር አቀፍ ውድድሮች ላይ የተሳተፍኩ 5ኛ፣ 6ኛ፣ 8ኛ ደረጃን ይዤ አጠናቅቅ ነበረ። በ2011 ዓ.ም በተደረገው የታላቁ ሩጫ በሴቶች 5 ኪሎ ሜትር ውድድር የመጀመሪያው ተሳትፎዬ አራተኛ ወጣው። በ2012 ዓ.ም የታላቁ ሩጫ 10 ኪሎ ሜትር አንደኛ፣ እንዲሁም የሴቶች 5000 ሜትር ውድድር ሁለተኛ ደረጃ ሆኜ ማጠናቀቅ ቻልኩ። በውጤቱ ደስተኛ ነበርኩ። በትራክ ውድድሮች ላይ መሳተፍ ፍላጎቱ ነበረኝ። በ2012 እና 2013 ዓ.ም በኮቪድ-19 ወረርሽኝ ምክንያት የ5000 እና የ10000 የሀገር አቋራጭ ውድድሮች መሰረዛቸውን ተከትሎ በአንጻሩ የተለያዩ ሀገሮች የጎዳና ውድድሮችን በተወሰነ ደረጃ ማከናወን መጀመራቸውና የጎዳና ውድድሮች ላይ ትኩረት እንዳደርግ አድርጎኛል። በዚህም ብሔራዊ ቡድን ውስጥ ተካትቼ በመላው አፍሪካ ዋንጫ በግማሽ ማራቶን ወርቅ ካገኘው በኋላ በግሌ የመጀመሪያዬን የግማሽ ማራቶን ውድድር በህንድ ኒው ዴሊ አድርጌ ማሸነፍ ቻልኩ። ከዚያማ በተለያዩ ዓለም አቀፍ የጎዳና ውድድሮች ላይ መሳተፌን ቀጠልኩ። ኮቪድ-19 ወደ ጎዳናው እንድወጣ ያስቻለኝ ነው ብዬ አስባለሁ ትላለች። የዓለም ዘርፍ የኋላው በአጭር ጊዜ በርካታ ውድድሮችን
በሰኬት መወጣች ላለች ወደ አትሌቲክሱ ከገባችበት ወቅት አንስቶ የተለየ ደስታ የሚሰጣት ውድድርና አሸናፊነት አለ። ስለዚህም ስታነሳ እንዲህ ነው የምታወራው። የማስተዋወሰውና ልዩ ስሜት የፈጠረብኝ አጋጣሚ ባህር ዳር መልማዮች መተው ውድድር ስናደርግ ነበር። ውድድሩን ስናከናውን በጣም ፈርቼ ነበር። ምክንያቱም አሸንፈው የተመረጡ አትሌቶች አዲስ አበባ ሄደው አካዳሚ ይገባሉ ስለተባለ ነበር። ከዚህም ባሻገር ኢትዮጵያን ወክዬ በመላው አፍሪካ ጨዋታ ላይ ስካፈል ለመጀመሪያ ጊዜ ከሀገሬ ወጥቼ የተካፈልኩበት ስለነበረ ፍርሃት አድሮብኝ ነበር። ሆኖም ውድድሩን በድል ተወጣሁት። እነዚህ አጋጣሚዎቼ መቼም ማረሳቸው። በአትሌቲክሱ ህይወት ውስጥ ስኖር ሁሌም ማስታወሳቸዋለሁ ትላለች። በጎዳና ውድድሮች የሚካፈሉ አትሌቶች ቁጥር እየጨመረ ከመምጣቱን ባሻገር የርቀቱ ሰዓት እየተሻሻለ ነው። የዓለም ዘርፍ በበርካታ ውድድሮች ላይ ተካፍላለች። አዳዲስ ክብረ ወሰኖችን ማሳካት ችላለች። የስኬቱን ሚስጥር ከሌሎች እየተለየ እንደሆነም ታስረዳለች። እንዲህ በማለት አትሌቲክስ ቀላል አይደለም። በጣም ጥንቃቄና እንክብካቤን ይፈልጋል። የሚፈልገውን ሁሉ መስጠት ያሻል። ዝግጅቱ ጥሩ ሊሆን ይገባል። መጀመሪያ ወደ ውድድር ከመግባቴ በፊት ከአሰልጣኜ እንዲሁም ከማናጀሬ ጋር ወያያለሁ። ወደ ውድድር ከመግባቴ በፊት ህመም ሊያጋጥመኝና በግል ምክንያት ሊበላሹ የሚችሉ ነገሮች ስለሚኖሩ እነዚህ ነገሮች ማጤንና ጥንቃቄ ማድረግ ያስፈልጋል። አንድ የማራቶን ውድድር ለማድረግ የሁለት ወራት ዝግጅት ያስፈልጋል። በሳምንት ከእሁድ በስተቀር ጠዋትና ከሰዓት ልምምድ አደርጋለሁ። ስለዚህ የውጤቱ ሚስጥር ተጠናቆ በቂ ዝግጅት ማድረግ ነው። እኔ በዚያ አምናለሁ ትላለች። ይህቺ ባለድል የወደፊት የኢትዮጵያ ተስፋ የዛሬዋ የሁሉ ስፖርት እንግዳችን የዓለም ዘርፍ የኋላው። የዓለም ዘርፍ የኋላው የመጀመሪያው የማራቶን ውድድሯን አምና በጀርመን ሃምቡርግ እንዲሁም ሁለተኛውን ማራቶን ከሳምንት በፊት በለንደን አድርጋ ከወደቀችበት ተነስታ አሸንፋለች። ስለ ሁለቱ ማራቶን ተሳትፎዋም ተናግራ ነበር። የመጀመሪያዬ ነው ትላለች የዓለም ዘርፍ። የመጀመሪያዬን የማራቶን ተሳትፎ ያደረኩት በ10 ኪሎ ሜትር የዓለም ክብረ ወሰን መጨበጥ ከቻልኩ በኋላ ነበር። የሃምቡርግ ማራቶን በጣም ጥሩ ነበር። 2 ወራት ነው የተዘጋጀሁት። ኮርሱ ይከብድ ነበር፣ ሆኖም ደስ የሚል ውድድር ነበር። በተመሳሳይ ለለንደን ማራቶን ጥሩ ዝግጅት አድርጌ ነበር የገባሁት። ከዚህ ቀደም ቦታውን ስለማላቀው አንዴ ለቀቅ አንዴ ያዝ እያደረኩ ነበር የሮጥኩት። ሆኖም 33 ኪሎ ሜትር አካባቢ ወድቄ ነበር። መውደቄ ትንሽ ድንጋጤ ፈጥሮብኝ ነበር፣ ግን ከወደኩበት ተነስቼ ፍርሃቴን አጥፍቼ ወደ ውድድሩ ተመልሼ ማሸነፍ ችያለሁ። በጣም ውድድሩ ጥሩ ነበረ። በውድድሩ ወቅት ለመውደቄ ምክንያቱ ከፊት ለፊቴ የመኪና ፍጥነት መቆጣጠሪያ ወይንም ስፒድ ብሬከር ነበር። ፍጥነት መቆጣጠሪያውን አላየሁትም ነበር። አጋጣሚው ሲፈጠር ደንግጬ ነበር። ልፋቴን፣ ቤተሰቤን፣ የአሰልጣኞቼን ልፋትና የኔን ውጤት የሚጠብቁትን የሀገሬን ሕዝብ ነበር ያሰብኩት። ወድቆ መነሳት በጣም ከባድ ነው። ልክ እንደወደቅኩ ሰውነቴ ሌላ ስሜት ነበር ያመጣው፣ ግን አሸነፍኩኝ። አሁን ደስተኛ ነኝ ትላለች የዓለም ዘርፍ። በግል ውድድሮች ላይ ከመሳተፍ በዘለለ የኢትዮጵያ ብሔራዊ ቡድን ውስጥ ተካታ በመላው አፍሪካ ጨዋታና በዓለም ግማሽ ማራቶን ሻምፒዮና ላይ መሳተፏ ይታወሳል። ሆኖም በቶኪዮ ኦሎምፒክ እንዲሁም በዓለም ሻምፒዮና የእሷ ለመመረጥ ቅሬታ አስነስቶ ነበር። ምርጫውን እንዴት ተመልክተው ይሆን? በግል ውድድሮችን ከማድረግ ባሻገር ሀገሬን ወክዬ በዓለም ሻምፒዮና እንዲሁም ኦሎምፒክ ጨዋታ ላይ መካፈል ፍላጎቱ አለኝ። በቶኪዮ ኦሎምፒክ 10,000 ሜትር እመረጣለሁ የሚል ሀሳብ ነበረኝ። ማጣሪያውን 4ኛ ነበር የወጣሁት። አጋጣሚውን ላገኝ አልቻልኩም። በተመሳሳይ በዓለም ሻምፒዮናውም በግማሽ ማራቶን እንዲሁም በማራቶን ጥሩ ሰዓት ቢኖረኝም ልመረጥ አልቻልኩም። ምክንያቱ ለእኔም ግልጽ አልነበረም። ቀድሞ ጥሩ ሰዓት ያመጣ አትሌት ነው የሚመረጠው፣ አስቀድሞ እንደተመረጠ የሚያውቀውም።
የመመረጥ ስርዓትና አተገባበር ላይ ክፍተት አለ ባይ ነኝ። በጊዜው ባለመመረጤ ቅር ብሎኝ ነበር። ሆኖም ትኩረት ማድረግ የፈለኩት የቀጣይ ዝግጅቴን አጠናክሬ መቀጠል ላይ ነበር። በቀጣይ እድሉን አገኛለሁ የሚል ተስፋ አለኝ። ብዙ ነገርም ማሳካት ፈልጋለሁ። ሀገሬን ማስጠራት፣ ሰንደቅ ዓላማዬን ከፍ አድርጎ ማውለብለብ የኔ ህልም ነው። ሚሳካልኝም ይመስለኛል። ያለም ዘርፍ ከሌሎች አትሌቶቻችን በተለየ መቀመጫውን ኔዘርላንድ ባደረገው የኤንኤን ሩጫ ድርጅት የተለያዩ በርካታ ውጤታማ አትሌቶች በስሩ አቅፎ እየተንቀሳቀሰ ይገኛል። እሷም የድርጅቱ አባል ናት። ከድርጅቱ ጋር በመስራቷ ያገኘችው ነገር እንዳለም በበርካታ ሚዲያዎች ላይ ስትናገር ይደመጣል። እንዲህ ያለች በድርጅቱ ለአትሌቶች የተለያዩ አስተዳደራዊ ድጋፎች ይደረጋል። የአትሌቶችን ጤንነት ይከታተላሉ። ውድድሮችን ያመቻቻሉ። የመሮጫ ትጥቆችን ያቀርባል። አባል ከሆኑ አትሌቶች ጋር በጋራ ልምምድ እንድናደርግ ያደርጋል። እንዲሁም አትሌቶችን ያበረታል። ለአትሌቶች ምቹ ሁኔታን ይፈጥራል። አባል በመሆኔ ብዙ ነገር ተጠቅሜያለሁ። እስካሁን ባለው ነገርም ደስተኛ ነኝ ትላለች። ያለም ዘርፍ የኋላው ለወደፊቱ የስፖርት ህይወቷ የምትመኛቸው ልታሳካቸው የምትፈልጋቸው ጉዳዮች ብዙ ናቸው። በቀጣይ የተለያዩ ትልልቅ ዓለም አቀፍ ማራቶን እንዲሁም የግማሽ ማራቶን ውድድሮች ይኖራሉ። በእነዚያ ውድድሮችም በለንደን ማራቶን ያመጣሁትን ስኬት መድገም እፈልጋለሁ። ከዚህም ባሻገር በዓለም ሻምፒዮና እንዲሁም በኦሎምፒክ ጨዋታ ተሳትፌ የራሴን ታሪክ ማኖር ፍላጎትና እቅድ አለኝ ትላለች። በተለይ የታላላቆቿን ድልና የነሱን አሪያነት ተከትላ ጥሩ ስፖርተኛ የመሆን ህልም እንዳላትም ታስረዳለች። የመጀመሪያ ደረጃ ትምህርት ቤት ያለው በርቺ ያሉ የሚያበረቱኝ ጋሽ ሰይድ የሚባሉ መምህሬን አስታውሳለሁ። እዚህ ደረጃ ላይ እንድደርስ የእሳቸው ማበረታታትን አልረሳውም። እሳቸው ባለውለታዎቼ ናቸው። በአትሌቲክሱ ኃይሌ ገብረስላሴና መሰረት ደፋር ምሳሌዎቼ ናቸው። እንደ ምሳሌዎቼ ከፍ ያለ ደረጃ ላይ መድረስ ፈልጋለሁ። የኔ ድል በሀገር ውስጥ አይገታም፣ ዓለም አቀፍ ነው። አትሌቲክሱ ላይ ጫፍ ደረሰ የሚባለው አንድ ስፖርተኛ ኦሎምፒክን ደጋግሞ ማሸነፍ ሲችል ነው። እኔ ደግሞ ይሄንን ማሳካት ፈልጋለሁ። ሀገሬን ከፍ ማድረግ እኔም በአትሌቲክሱ ዘርፍ የራሴን አሻራ ማስቀመጥ ነው ምኞቴ ትላለች የዛሬዋ የምናብ እንግዳችን ያለም ዘርፍ የኋላው። ውድ አድማጮቻችን የሁሉ ስፖርትን ነበር ያዳምጣችሁት። ከኛ ጋር ስለነበራችሁ እናመሰግናለን። ላይክ፣ ሼር፣ ሰብስክራይብ ማድረግ ይቻላል። የደውል ምልክቱን ከተጫናችሁ የምንሰራቸው ቪዲዮዎች በትኩሱ ወደ እናንተ ጆሮ ይደርሳሉ። የዛሬውን እናብቃ። መልካም ቀን ይሁንላችሁ።